መዝናኛ ተውዝዋዥና የውዝዋዜ አሰልጣኝ ባለሙያው መላኩ በላይ ለበርካታ አመታት በሙያው ሰርቷል። ፈንድቃና ኢትዮ ከለር የሚል የሙዚቃ ባንድ በመመስረትም በተለያዩ ሀገራት ተዘዋውሮ የኢትዮጵያን ባህል አስተዋውቋል። በዚህ ስራውም በርካታ ሽልማቶችን አግኝቷል። በተሸኘው የጎርጎሪያኑ 2020 ዓ.ም መጨረሻ ደግሞ በባህል ዘርፍ ጥሩ ለሰሩ ተቋማትና ግለሰቦች በየአመቱ ሽልማት የሚሰጠው የኔዘርላንዱ ፕሪንስ ክላውስ ፋውንዴሽን የባህል ሎሬት ተሸላሚ ሆኗል። ሰላም ጤና ይስጥልን አድማጮቻችን። የዛሬው የመዝናኛ ዝግጅትም ከዚህ የጥበብ ሰው ጋር ቆይታ ያደርጋል። አብራችሁን ቆዩ። ያው ለቃለ መጠየቁ ፈቃደኛ በመሆንህ በራሴና በዶች በለራዲዮ ስም አመሰግናለሁ። ያ ተውዝዋዥ የሚለው ይቻረምልኝና ጨፋሪ ይባል። ውዝዋዜ በሚለው አልተስማማህም? አዎ። ለምን? ስድብ ነው የሚመስለው። ጨፈራ ዳንኪራ ስትይ ግን ከዛው ህብረተሰቡ ከሚጠቀምበት ቋንቋ ይወጣ ነው እና ታዲያ አንዳንድ ሰው ይመጣና እንዴ ዛፍም ይወዛወዛል እኮ ይልኛልና ውዝዋዜ የሚለው ትንሽ ለኔ አልሆነ። እንግዲህ መልካም፣ አንተ በመረጥከው ጨፋሪ ይያልን እንቀጥላለን ማለት ነው። አመሰግናለሁ። እና ምን ያህል አመት ሰራህ በዚህ በጨፈራ ስራ? ለህብረተሰቡም ሲቀበለኝ እኔም በፍቅሩ ስጨፍር ነው ያደግኩት። ሁሉም ሰው ይችላል፣ ጎበዝ ነው። ያው እኔ እንደ ሙያ አድርጌ ይዤው በራሴ መንገድ መምጣቱ ነው ልዩነት። ያ እኔ ያው ጭፈራ አለበት የተባለበት ቦታ መሀል ነው የምገኘው። በተለየ ደግሞ አሁን ጥምቀት ላይ በቃ ብዙ ብሔር ብሔረሰቦችን የማግኘት አብሮ ልምድ የምናወጥ እድሉም አለ። በጣም ደስ የሚል እድሎች አሉ። እንደዚሁ ሰርግ ቤቶችን ላለ ያው እነዚህ ትልቅ ትምህርት ቤት ሆነውኛል። ተውዝዋዥ ወይም እሱ እንደሚለው የጭፈራ ባለሙያው መላኩ በላይ ከ20 ዓመታት በላይ በሙያው የሰራ የጥበብ ሰው ነው። ይህንን የጥበብ ስራ በፍቅር ሲጀምር በነበረው ድንቅ ችሎታ ከሰዎች ከሚያገኘው ምስጋና፣ አድናቆትና አነስተኛ ሽልማት ውጪ ምንም ክፍያ አልነበረውም። በዚህ ሁኔታም በመሃል አዲስ አበባ ካሳንቺስ አካባቢ በሚገኘው ፈንድቃ የባህል ጭፈራ ቤት በነጻ ሰርቷል። ፈንድቃ የጀመርኩት የዛሬ 23 ዓመት ጭፈራ ፈልጋለሁ ብዬ በሽልማት ነበር። ያን ጊዜ ደሞዜን ነው በሽልማት ነው 12 ዓመት ያህል የሰራሁት። እዛ ያው ስራ ነበረ፣ አስተምር ነበር በየቤቱ ስፒከር ይዤ። ውጭም ሰው ሙያን እየወደዱኝ እንደገና ውጭ ብዙኝ ጀመረ። እዛ ውጭም ሰርቼ ተመልሼ መጥቼ እዛው ባንኮኒ ስር እየተኛው እንደገና ተፈቅዶልኝ እዛው ነበር የማድረው። እንደዛ እያደረግኩኝ እንትን ገንዘብም አጠራቅም ነበረ። ያው ልምዱም ስላለኝ ቁጭቱም ስላለ 2008 በእኛ 2000 ማለት ነው መሰለኝ የዛሬ 13 ዓመት ተከራየሁት። ከዛ ለመጀመሪያ ጊዜ አዲስ አበባ ውስጥ ደሞዝ ጀመርኩ ማለት ነው። ይህ የባህል ማዕከል ሙያውን ከማሳደግ በተጨማሪ ስራውን በውጭ ሀገራት ለማቅረብም እድል ፈጥሮለታል። ልምዱም ስላለ ኮሪዮግራፊ ማድረግ፣ ኮምፖዝ ማድረግ፣ የእነሱ ሊድ ማድረግ ጀመርኩኝ እና ዝም ብሎ ለሽልማት የሚሮጠውን ነገር ትቶ ወደ ትክክለኛ ስራው ላይ እንዲያተኩሩ ውጭም ከነዘሩ በፊት ይሄድ ስለነበረ የውጭ ተስፋዎችን እያመጣው እንግዲህ ለመውሰድም ውጭ የዛን ጊዜ ደግሞ መጥፋት ፋል እሱን ተቋቁሜ እንደገና ሌሎች እንዳይጠፉ አድርጌ ጀመርኩ ማለት ነው። ያው ዜማ ካለ ጭፍራል የሚለው መላኩ ለየት ያለ ያጨፋፈር ስልት የሚከተል የቁሳቁስ መጋጨት በሚፈጥሩት ድምጽ ሳይቀር ድንቅ ጭፈራ ማሳየት የሚችል ለየት ያለ ተሰጥኦ ያለው ተውዝዋዥ ነው። በዚህም በባህል ማዕከሉና በተጓዘባቸው የውጭ ሀገራት የረባ ጥሪት ባይቋጥርም አድናቆትን አትርፏል። ያም ሆኖ በሄደበት ሀገር መቅረትን አልመረጠም። በዚህም ለጥበቡና ለሀገር ኢትዮጵያ ያለኝን ፍቅርና ታማኝነት ገልጬበታለሁ ይላል።
በረንዳም ባድር ዛማድር ቢሆን ወደ ውጪ አልጠፋሁ ተመለሼ መጥቼ እዛ ባንኮን ተፈቅዶልኝ ሳርፍራሽ አንጥፌ እየሰለ ያለኝ ታማኝነት ላገሪ ያለኝ ፍቅር በሳይል ነገር በቃ ያ ነው ፍቅር እንግዲህ ለዛ መታመን ይሄን ማሳየት ችግር ላይ ስትሆኚ ያለ ደሞ ስትሰሪ ወጥቶ የሚመለሰው አለም በዛ ሰዓት እንዳልኩሽ ያገር ፍቅር ምክንያቱም ኢትዮጵያ ብዙ ለዓለም ልንሰጠው የምንችለው ሀብት አለ ብዙ ፍቅር አለ ማለት ብዙ እውቀት አለ ሚስተር ነች ዝም ብሎ በአንድ ቃል በእኔ ትንሽ አስተሳሰብ የሚገለጽም አይደለም ፍቅር ብዬ የሚጠራው ነገር በጣም ትልቅ የሆነ ሚስተር ነው ኢትዮጵያዊ ዞሬ አይቻለኝ እንግዲህ ወደ 8 ፓስፖርት ጨርሻለሁ ዓለምን በመዞር እና መመስከር እችላለሁ ዝም ብዬ ኢትዮጵያ ማያልኩ ምንም ልጅ አይደለሁም ኤዥያ ለኢሮፕ እንዳለ ማለት ይቻላል ዩኤስ ካናዳ አፍሪካ ውስጥ ስለዚህ ብዙ ሀገር ነው በተደጋጋሚ አመቱ ሙሉ ከተለያየ ባንድ ጋር ነው የምሰራው ከውጭዎች ባንድ ጋር ኮላብሬት አድርጌ እሰራለሁ ከውጭዎች ደናሾች ጋር ኮላብሬት አድርጌ እሰራለሁ ብቻዬን ሄጄ ወርክሾፕ በሃርቫርድ ዩኒቨርሲቲ ዩሮፕ ውስጥ ያሉ ዩኒቨርሲቲዎች ውስጥ እሰጣለሁ ወርክሾፕ እንደገና ባንዶችን ይዤ እሄዳለሁ ፈንድቃ የሚል እና ኢትዮ ከለር የሚል ባንድ እና በዛቱን ቆጥሬውም አላውቅም Now go to the Ethiocolor instrument. We love you. ከለር በሚል ስም በመሰረተው የሙዚቃ ባንድ አማካኝነት የኢትዮጵያን ባህል ለተለያዩ የዓለም ሀገራት ተዘዋውሮ በማስተዋወቅ ላይ የሚገኘው መላኩ በፈንድቃ የባህል ማዕከልም ከሙዚቃ ባሻገር የስዕል የግጥምና ሌሎች የጥበብ ስራዎችንና ዝግጅቶች እንዲቀርቡ በማድረግ ላይ ይገኛል። በዚህ ስራውም በጎርጎሪያኑ 2020 ዓ.ም ምረት መጨረሻ የኔዘርላንዱ ፕሪንስ ክላውስ ፋውንዴሽን የባህል ሎሬት ተሸላሚ ሆኗል። ይሄ የሽልማት ድርጅት እንግዲህ ከተቋቋመ 25 ዓመት ነው። ምንም ማቀው ነገር የለም። ግን በኋላ እንደደረስኩበት 2 ዓመት ለተጅባቸው ይሄን ለማወዳደር መተው ምሰራውን ስራ እየተከታተሉ ዝም ብለው እንደጓደኛ ሆነም እየጠየቁ ችግሬን ሰክሰስን ባህሉን አገሬን እየጠየቁ ለካ እንትን አረጋለሁ በገና ትላልቅ ምሁራንን አሰባስበው አሳይን አርጉ ብለው አሳይን አርገው ኢቭን አሳይን አረጉ ሰዎች እርስ በርስ እንኳን አይተዋወቁም። ከዛ በኋላ ደግሞ ከሀገር ውስጥ አወዳድረው የወሰዱት ሰው አለ። ከዛ በኋላ ደግሞ ከዓለም 84 ሀገሮች ነው የመረጡት። ከ84 ሀገር ዳኞች አሏቸው፣ መራጮች አሏቸው፣ ሲቪ ሰብሳቢ ምናምን አለ እና ያን ይከታተሉ ነበር። አሁንላ ሲሆን እኔ የማውቀው ነገር የለም። ከ80 ውስጥ 42 ሀገር ቀረ፣ ከ42 7 ሀገር ቀረ። ይሄ ማለት ከዓለም እና እንደ አጋጣሚ ሆኖ ከአፍሪካ 2 ነን፣ ከጋና አርቲስት እና ፈንድቃ። ያው ከፈንድቃ ጀርባ ያለው ትንሽ ስለሆንኩኝ ነው ያ የሎሬት መስማረክ የመጣው። ስለዚህ በጣም ትልቅ ሽልማት ነው፣ እኔም ያስደሰተኝ ሽልማት ነው። ምክንያቱም የስራ ሚዛን ሲደፋ ነው ይህ ነገር እና በጣም አስደስቶኛል። በዛው ለሀገር ውስጥ ሀገርም ይዞ እዛ ጋር መውጣት እንደገና ደግሞ አልፎ ተርፎ ደግሞ በኮቪድ ሰዓት ነው። እኔም ዘግቼ ኦንላይን ስራ ነበረ ለአርቲስት የስራ እድል ለመክፈት ሀገር እንደገና ለማስተዋወቅ ብዙ ኮንሰርት ተሰርዞብን ስለነበረ እና እነሱ የሚከታተሉ ነበር። ደውለው ሰርፕራይዝ ያደረጉን ምንድን ነው እንደዚህ አሸንፈሃል፣ ይሄ አሁን በኮቪድ የምትሰራውን ስራ አይመለከትም፣ ከዚህ በፊት አጥንተን ተከታትለን ነው ብለው እና ብር ሽልማት አለው 25,000 ዩሮ እንላክል በባንክ ከፈለግከውን ሲሉ ቀልድ ነው የወሰነኝ እና ባንክ አካውንት የተሰጣቸው በሁለተኛው ቀን ብሩ ገባ። በቃ ይሄ የቅዱስ ሚካኤል ስራ ነው፣ በቃ ያለች በረከት ነው እንዳልኩኝ። በዚህ ውድድር በባህሉ ዘርፍ አዎንታዊ ተጽዕኖ መፍጠር የቻሉ 7 ሀገሮች የተመረጡ ሲሆን ከአፍሪቃ ኢትዮጵያና ጋና ውድድሩን ሲያሸንፉ ቀሪዎቹ 4 ሽልማቶች ለፓኪስታን፣ ለቱርክ፣ ለኮሎምቢያ፣ ለቶንጋና ለአርጀንቲና ተሰጥቷል። የባህል ሎሬት ተሸላሚው መላኩ በላይ ሽልማቱን ኔዘርላንድ ሄዶ የሚቀበል ቢሆንም በኮሮና ወረርሽኝ ሳቢያ
ሀገር ቤት በሚገኘው ኤምባሲ ነበር የሽልማት ስነ ስርዓቱን የታደመው። መላኩ ሽልማቱ የኔ ብቻ ሳይሆን የፈንድቃ ታዳሚዎች፣ የጥበቡ አፍቃሪያንና የመላው ኢትዮጵያን ነው ይላል። የጥበብ ባለሙያው ከዚህ ቀደም በሀገር ውስጥ የበጎሰው ሽልማትን ከፈረንሳይ መንግስት የክብር መዳሊያን፣ ከተባበሩት አረብ ኤሚሬቶች ዋንጫን፣ ባለፈው አመት በሞሮኮ በተካሄደው 6ኛው ዙር ቪዛ ፎር ሙዚክ በተባለው ፌስቲቫል ላይም ምርጥ አፍሪካ የጥበብ ሰው በሚል የዋንጫ ተሸላሚ ነበር። ከሽልማቶቹ በተጨማሪ በርካታ የውጭ ሀገር ዜጎች ሙያውን በቀላሉ ይረዱታል፣ ድጋፍም ያደርጉልኛል ይላል። ያም ሆኖ በሀገር ቤት ለሙያው የሚሰጠው ቦታና ክብር አሁንም ዝቅተኛ መሆኑን ይናገራል። ይህ ቁጭትም እሱ በፕሬዝዳንትነት የሚመራውን የኢትዮጵያ ተውዝዋዦች የጥበብ ማህበርን ከአራት አመታት በፊት እንዲመሰርት አድርጎታል። ሙያው በሚቀጥለው ትውልድ እንዲከበር ለማድረግም የሚቻለውን ሁሉ እንደሚሰራ ገልጿል። የዛሬው የመዝናኛ ዝግጅታችን የተከታተላችሁትን ይመስል ነበር። ፀሐይ ጫኔ ነኝ። መልካም ጊዜ።